ሰላም ቲጂ ነኝ ከጥቁር ሴት ዩቲዩብ ቻናል። ለዚህ ሳምንት በጤናማ አመጋገብ ቪዲዮ ይዤላችሁ መጣሁትን ይሄንን ለጾም እጅግ በጣም ጥሩ ተመራጭ የሆነ ፓስታ ወይም ስፓጌቲ በቬጅቴብል እንዲሁም ደግሞ ዳቦ ጋርሊክ በኦሊቭ ቶስትድ የተደረገ ነው። እንዴት እንደሰራው ማወቅ ከፈለጋችሁ ከኔ ጋር ቆዩ። ወደ አዘገጃጀቱ እንሂድ። ለዛሬ የሚያስፈልጉን ኢንግሪዲየንቶች እንደዚህ አሳይቻችኋለሁ። ይሄ ምንድነው? ጥቅል ጎመን፣ ፐርፕሉም ጥቅል ጎመን፣ ካሮት አለ፣ ድንች፣ እነዚህ ሶስቱ የተለያዩ ከለር ቃሪያዎች አሉ። ፓስታ ኦፍ ኮርስ ያስፈልገናል። ቀይ ስር አለ፣ ፐርስሊና እንዲሁም ደግሞ ቤዝል ያስፈልገናል። ለባጌታችን ደግሞ ለጋርሊክ ብሬዱ የሚያስፈልገን ይሄኛው ባጌት ረጅሙ ዳቦ፣ ኖርማሉ ሌላውን ማድረግ ትችላላችሁ። ነጭ ሽንኩርት፣ ኦሊቭ ኦይል እና ደረቅ ኦርጋኖ ወይም ጦስኝ እንደዚህ ያስፈልገናል ማለት ነው። ወደ አሰራሩ እንሂድ። ኦኬ ተመልካቾቼ፣ እንግዲህ እንደዚህ መጥበሻችንን እናገልና ዘይት እናደርግበታለን። እንግዲህ እንዳልኳችሁ እጅግ በጣም ፈጣን ነው። መጀመሪያ ከትፋችሁ አስተካክላችሁ ከሆነ የምትሰሩት እጅግ በጣም ቀላል ነው። በተለይ ደግሞ ለጾም ሰዓት አንድ አይነት ምግብ እንዳይሰለቻችሁ ይሆናል ማለት ነው። ስራ ቦታ ይዛችሁ መሄድ ትችላላችሁ። ቤት ውስጥ ለልጆችን መስራት ትችላላችሁ። እጅግ በጣም ጣፋጭና ቀላል አሰራር ነው። እንደዚህ ዘይታችን ከጋለ በኋላ ይሄው ያያችሁትን ቬጅቴብሎች እንደዚህ ከትፌ አዘጋጅቻለሁ። እንዳልኳችሁ ይሄን እስክታዘጋጁ ነው እንጂ ከዛ በኋላ እጅግ በጣም ቀላል ነው። አትክልቱም አይሞትም። እንዳልኳችሁ ኒውትሪሽኑ ከውስጥ ሳይጠፋ ነው የምንመገበው ማለት ነው። ሽንኩርቱ ሁሉም አለ። ስለዚህ እንጨምራለን ማለት ነው። ይሄንን ተመልካቾቼ፣ ከዛ ደግሞ ስፓይሶቻችንን እንጨምራለን። ሁለት ራስ ነጭ ሽንኩርት የተፈጨ፣ አንድ ሻይ ማንኪያ ጨው፣ ብላክ ፔፐር፣ ትንሽዬ ፒንች የምታክል ኦርጋኖ ወይም ጦስኝ የደረቀ የተከተፈ ፐርስሊ፣ ይሄ እናረግና ሚክስ እናረጋለን። እንዳልኳችሁ በጣም ብዙ መብሰል የለበትም፣ ምክንያቱም አትክልቶቹ ውስጣቸው ያለውን ነገር ማጣት ስለሌለባቸው ማለት ነው። ያው እንደዚህ ኦልሞስት ግማሽ ሃፍ ኩክ ሲሆን እንደዚህ ቀቅለን ያዘጋጀነውን ፓስታ እናመጣለን። እዛ እንቀላቅለዋለን ማለት ነው። ፓስታውም ራሱ በጣም ብዙ መብሰል የለበትም። ቀቅላችሁ ስታመጡት እዚህ ጋር ከቬጅቴብሉ ጋር ሲቀላቀልም እሳት ስለሚያገኘው እንዳይቦካባችሁ በተወሰነ መልኩ ጠንከር ያለ ፓስታ ቢሆን የተሻለ ነው። ኦኬ ተመልካቾቼ፣ ይሄው እንደምታዩት አሁን በቃ ፓስታችን ሬዲ ሆኗል ማለት ነው። እንግዲህ ጨውንም ሌላውንም ቴስት የምታረጉትን ነገር ቀምሳችሁ ከዛ በኋላ ቤዝላችንን እንጨምራለን። ያው ፓስታችን እንደዚህ የሚያምርና ሬዲ ሆኗል። እንዳልኳችሁ አትክልቱም ብዙ አልሞተም። ፓስታውም ከአትክልቱ ጋር ደግሞ ተዋህዶ ቴስቱ እጅግ በጣም ቆንጆ ሆኗል። አሁን ደግሞ ድንቻችንን ቶሎ ጠበስ እናደርጋለን። ኦኬ ለድንቻችን ደግሞ ምንድነው ማረገው? ኦሊቭ ኦይል ትንሽ ያረጋለሁ። እንደዚህ መጥበሻው መጋል አለበት። ከፈለጋችሁ በዘይት የተጠበሰ ማድረግ ትችላላችሁ። እንደዚህ መጥበሻችን ሲግል ድንቻችንን እንደዚህ እናረጋለን። የተለመደውን ስፓይሶቻችንን እናደርጋለን። ጨው፣ የተፈጨ ደረቅ ነጭ ሽንኩርት፣ ፓፕሪካ፣ ትንሽዬ ብላክ ፔፐር፣ እንዲሁም ደረቅ ኦርጋኖ እንዲሁም አንድ ሻይ ማንኪያ ማር አረግበታለሁ።
እሺ ተመልካቾቼ ያው እንደዚህ ድንቻችንም ደርሷል። በኦቨኑ ውስጥ በተጠብሱት ሞር ደረቅ ይላል ክሪስፒ ሲሆን ማለት ነው። ግን ቴስቱ ግን በጣም ቆንጆ ነው። አሁን ወደ ጋርሊክ ብሬዳችን ወይም ደግሞ የነጭ ሽንኩርት ዳባችን አዘገጃጀት ደግሞ እንሄዳለን ማለት ነው። እሺ ተመልካቾቼ እንደዚህ ባጌታችንን ደግሞ እናዘጋጅና እንደዚህ እንግዲህ እንደምትፈልጉት መጠን ነው። እኔ ግማሽ ነው ዛሬ የምጠቀመው። እንደዚህ አድርጋችሁ መልሳችሁ ማስቀመጥ ትችላላችሁ። እዛም ከፈለጋችሁ እንደዚህ በቁመቱ ማድረግ ትችላላችሁ። ከፈለጋችሁ መሸንሸን ትችላላችሁ። እኔ በትልቁ ለቦታ ከዛ ተመልካቾቼ ፐርሲላችንን እንደዚህ ድቅቅ አድርገን እንከትፋለን። እንግዲህ ተመልካቾቼ ነጭ ሽንኩርት እንደዚህ 1-2-3 ራስ ፈጭቼ አዘጋጅቻለሁ። የከተፍነውን ፐርስሊ እናረግበታለን። እንዲሁም ደግሞ ትንሽዬ ደረቅ ኦሬጋኖ ወይም ቶስኝ እንደዚህ እየፈረፈርኩ ነው የምጨምረው። ደቀቅ እንዲል ኦሊቭ ኦይል እናረግበታለን። እንግዲህ ይሄ በጾም ነው። ያለ ጾም ሲሆን ደግሞ በቅቤ ማረግ ትችላላችሁ ማለት ነው። በገበታ ቅቤ በደንብ ሚክስ ታረጋላችሁ። እሺ ተመልካቾቼ ከዛ ዳባችን እንደዚህ እናመጣና አስተካክለናል። ባጌት ነጭ ሽንኩርቱን እና ኦሊቭን እንደዚህ ያረግን እንቀባዋለን በደንብ አድርገን። ሱስ ነው የሚሆነው ይሄ። ይሄ ለፐርፌክት ስናክም ይሆናል፣ ወይም ደግሞ ለዛሬ ምግብ ማባያችን ለፓስታ ይሆናል ማለት ነው። ኦኬ ተመልካቾቼ ይሄው እንደዚህ ቀብቼ አስተካክየዋለሁ ማለት ነው። ስለዚህ በሞቀ ኦቨን ውስጥ ከተውና ቶስት አደርጋለሁ። እናንተ ቤት ውስጥ ባላችሁ የትኛውም ነገር መጠቀም ትችላላችሁ። ኦኬ ተመልካቾቼ አሁን ደግሞ ፓስታችንን ሰርቭ እናደርጋለን ማለት ነው። እንዲሁም ደግሞ ድንቻችንን ከጎን እናደርጋለን። እንደዚች የምታምርና በጣም አሪፍ ሆኗል። ከዛ ደግሞ ዳቦችንን እናደርጋለን። እሺ ተመልካቾቼ ዳቦችን ሬዲ ሆኗል። እዛ ያድርገን እናቀርባለን። ያ እንግዲህ ደግሞ ሞመንት ኦፍ ዘ ትሩዝ እንቀምሰዋለን ማለት ነው። እንደዚህ እንደምታዩት እጅግ በጣም የሚያጓጓ ሆኗል። እስቲ ዳቦውን እቀምሰዋለሁ። ዳቦውን ቸኩያለሁ በጣም እጅግ በጣም ቆንጆ ነው። ስለ እውነት ሰርታችሁ ተጋበዙ። ፓስታውን ደግሞ እንቀምሳለን። ተመልካቾቼ ስለ እውነት እጅግ በጣም ይጣፍጣል። ይሄው በጾሙ ፓስታን ደግሞ በተለየ መልኩ እንደዚህ ሰርተን መጠቀም እንችላለን ማለት ነው። ሆፕ ይሄን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ሳምንት በሌላ ቪዲዮ እንገናኛለን። በማስተዋል እንኳን በጥቁር ሴት ዩቲዩብ ቻናል በዚህ ሳምንት ያዘጋጀሁላችሁ በጤናማ አመጋገብ ቪዲዮ ይሄንን ይመስላል። ተጋበዙልኝ። አመሰግናለሁ።